سلام تينا سلين عندما سنبتاتشو يتكبراتشو تمر كاتشاتشن بأي سامن تود ننتهي من الرسون سامن تاويون يأريبو برنامجشن كذي كيتو بالتلفزيون بكتتا ود ننتهي ما درساتشن إنه جمرانال زاري من التلمدو عندن قدانو زي سوديو كابزنو قداتشن بتلاقيم قدي بأولمبيكو زرف جناك تواتو جناك جمرو لاعراتشن تلك كبري الستة أنجا فاو أتليت نو زي قدر كنا كابزنو قداتشن أتليت كرمو دمبوبا قدي أتليت كرمو دمبوبا زي توبي تلفزيون درس ترتشن كبرجاتشن تكابلة سلامة آه بتمل كاتو تاتشن نا بأي توبي تلفزيون سم كاشي بتأم أدر كيا مسكن حالو أنيم جيك بتأم ዛሬው ፕሮግራም ታሪክን ለማቅረብ በመጋበዜ ወሰን የሌለው ደስታ ይስማኛል እኔም አመሰግናለሁ የተከበራችሁ ተመልካቾቻችን እንግዲህ ከአትሌት ገረመው ደምቦባ ጋር የምናደርገውን ቆይታ ኮዲው እንድትጋብዙ ባክሮት ጋብዛለሁ አንድ መልእክት ተካትለን መለስና ቀሪውንና ሰፊውን ጊዜ በጥሩ ሁኔታ እንደምታሳልፉ ተስፋ አድርጋለሁ በመልክቱ ቆይታ እናድርግና ተመልሰን እንገናኛለን በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን እንግዲህ የተከበራችሁ ተመልካቾቻችን በስቱዲዮ ስልኮቻችን 011 555 5174 በቀጥታ እየደወላችሁ የዛሬ እንግዳችን አትሌት ገረመው ደምቦባን በቀጥታ ማግኘት ይችላል አስተያየት ቆማም ሊሆን ይችላል ሐሳብ ሊሆን ይችላል አድናቆትም ሊሆን ይችላል እንቀበላለን እንግዲህ በየመሐከሉ ቆየት ያሉ ትዝታዎችን ሊቀሰቅሱ የሚችሉ በሙዚቃ የተቀናበሩ ከጋሽ ገረመው የተገኙ ልዩ ልዩ ምስሎችን በየማከሉ ያዋዛን ነው እንግዲህ ቆይታ የምናደርገው በድጋሚ መልካም ጊዜን ተመኛል ጋሽ ገረመው እንግዲህ በወዳጅነት የነው ሰኔ የነው ቤት የነ ሳምሶን የነ ፍሬዘር አባት እንግዲህ አንተ ማለቴ እንደ ልጆችህ ራሴን ቆጥሬ ነው እና ተመልካቹ ምናልባት ምንድነው ይሄ ዝርጣጣ እንዳይለኝ የፍቅሬን የውዴታዬን ነው ጋሺ አንተ ያልኩህና ተመልካቹ እንዲረዳኝ ስለፈለኩ ነው ባንተ ፊቴን ተናገርኩት አው እንዲሁም ስፖርተኞች እድሜው ይፈልገው ቢገፋ አንተ አይባልም ስፖርተኞች የትም ሂድበት አው ክብራቱ ይድንቃቸው ተሰማም በእድሜም ከኛ የገፉ ናቸው ነገር ግን አንተ ነው የምንለው ስለዚህ ስፖርተኛ አንተ መባሉ ክብሩ ይመስለኛል ደስ ይለኛል ተቀብያለሁ እንግዲህ ስለዚህ ተመልካቹ ይሄንን ተረርቷል በያስባለው አንተ ይያልኩ በፍቅር በቤተሰብ በአባትነት ወሬ ለማውራት ይመቻልና ነው እንደዛ ቀድሜ ይሄን ለማሳወቅ ይፈልኩት እንግዲህ አሽከረመው አሁን 88ኛ ዓመት ላይ ነው ያለው በጣም ደስ ይላል እዚህ ድረስ እንግዲህ መተህ አሁን ደግሞ ቀሩ ነገሮችን ደግሞ ለማውራት ከዚህ በፊትም ብዙ ጊዜ እንግዳ ሆነ ታቃለህኛ ጋር ዛሬ አዲስ አይደለም ግን አሁን ደግሞ የበለጠ በህይወት ይያለ ማንሳት የሚገባን ነገር ምታወጋን ነገር በቅርቡም ደግሞ ሁለት ሽልማቶች በተካታይ መጡ እነሱንም ማካተን እንደ አዲስ ለማውራት ስለፈለኩ ነው እዚህ ስቱዲዮ የጠራንህና በደጋሚ አሁንም እድሜና ጤና ይስጥልኝ እዚህ ድረስ አክብረን ስለመጣ ብዙ እንግዶቼን ወደ ስቱዲዮ ስጋብዝ በተለይ አሁን እንዳንተ አይነት ስፖርተኞች ደግሞ ከአዲስ አበባ ውጪ ተወልደው ያደጉ ይመስላቸዋል ተመልካቹና አንተ ግን ቅልጥ ያለው መርካቶ አንዋር መስጊድ እዛ አንዋር መስጊድ አካባቢ ነው ተወለድኩ አይደል ካሽከረው እና በርግጥ የተወለድኩት አንዋር መስጊድ ፊት ለፊት ነው መዲና ህንጻ ነበር አሁን እንኳን የመኪና ማቆሚያ
مدينة زانو زانو تبتي مثل قرطو متى ميكرم انا مسجد راسو سيسرا تاريان اندقبا مجم هول جزي اسلامنا كريسياو بيتوبيا وصفاق رو من نورنن نقرقن والله تولد تاشنن بملا يايت انا تلك دلي يادر ياغنيو يمسلاچو مسجد راسو يتسراو اسلامنا كريسيانون لما لايت نبر باهونو جزي انكوان ብዙ ቦታ መስጊዶችን ያቃጥላሉ ቤተ ክርስቲያንን ያቃጥላሉ ነገር ግን ወይ ፍንክችኛ ተፋቅረን ነው የምንኖረው እንዲያው ለምሳሌ ለዚህ አንድ ሐሳብ ልጥቀስ አንድ አሁን ሙስሊም ጓደኛ አለኝ ዑመር አህመድ ባሁን ጊዜ እንኳን በህይወት የለም ባለቤታቸው ወይዘሮ ሮማን አበጋዝ ይባላሉ እኚህ ሴት ሰባት ልጆች ወልደውላቸዋል እና ክርስቲያን ናቸው ሁለቱም በእምነታቸው አንድ ላይ ሆነው ሰባት ልጆች አፍርተዋል አሁንም ወይዘሮ ሮማን በህይወት ይገኛሉ የመጀመሪያ ልጃቸው ሳምሶን ሁለተኛው ጉርስ ሶስተኛው ስንታየው አራተኛው ሆዴ አምስተኛው እኑ ስድስተኛው የመጨረሻው ሰለሞን ይሄ እንግዲህ ብዙ ከመቀራረብ አንጻር ነው ልጆቹን ስም ሁሉ በተርታ ስማቸው ተጠቅሶ ይቻላል። ጋሽ ከረመው ይሄን በኋላ በደንብ በስፋት መናየ ጉዳይ ነው ምክንያቱም እኚህ ሰው ያንተ የቅርብ ወዳጅ የቅርብ አጋዥም ናቸው ስለዚህ በደንብ የሳቸውን ጉዳይ ማውራት ማንሳት ፈልጋለሁ። አሁን ግን እንደመግቢያዬ በተለይ ቀደም ሲል አሁንም አንተም አንስተሃል በተለይ ታላቁ አንዋር መስጊድ ፊት ለፊት መዲና ህንጻ ነበር የኔ ኤሌክትራ ሙዚቃ ያለበት መስመር ነው ዛይ ቀለጠው መንደር ነው የቀለጠ ሰፈር ነው መርካቶና እናትና አባትህን መቼስ ለዛሬ ማንነትህ ለዛሬ አንተነትህ ትልቅ ሚና አላቸው በያስባለውና ሳች እነሱን ማሰፈልኩኝ እናትና አባትህን አቶ ደምቦባን ቄስ ናቸው አይደል አባት ባሁን ሰዓት ያው ሙርኩሰው ነው ላሊበላ ሄደው እናቴም አባቴ ላሊበላ በግር ሄደው ነው ቆርበው የተመለሱት መጨረሻ በግር በግር ከዚህ ላሊበላ አዎ 3 ወር ነው የሚፈጅባቸው እንዲሁ ወቅሮ ለመኪና የለ ምን የለ ቀበሮ ጉርጓዶስ ይያደሩ እዛ ደርሰው 3 ወር ፈጀባቸው አባቴ ግን ሁለት ጊዜ ተመላለሱ አባቴ ለምንድን ነው ነብስ አልገደሉ አንዴ ከናቴ ጋር እዛ ቆርባችሁ መጣችኋል ከልከረም ለምን 3 ጊዜ ሄዱ አልኳቸው ዋልጄ እኔ አጼ ምኒልክ እይት ከላሾች ፖርቹጋሎች ነበሩ ሰላዮች ከተብለው ከሀገር ሲወጡ መከለሻውን ለኔ ነበር የሰጡኝ ባሁኑ ወቅት እኔ ለእንጀራዬ ለስራዬ ብዬ የሸጥኩት ጥይት ይሄ ብዙ ሰው ህይወት ቀጥፋለች አንዱም ፈጣሪ በዚህ በሰራውት እኔ ለኑሮ ለምግቤ ነው ይቀር እንዲለይ ነው አዎ ሁለት ጊዜ ይጃለው በዛውም ያው ቆብ ደፍቼ ተመልሻለሁ እናቴ ደሞ ሁለት አንዴት ነው መሰለ ምማረው የነበረው ኮከበ ጽባ ቀዳማዊ ደስዳሴ አንደኛ እና ሁለተኛ ደረጃ ትምህርት ቤት ነው ቦታው ከኛ ቤት ካንዋር መስጊድ እዛ ለመድረስ ካንዋር መስጊድ ከኮበ ጽባ ለመድረስ አዎ ወደ 5-6 ኪሎ ሜትር ነው በየለቱ እንግዲህ 12 ኪሎ ሜትር ሄዳለሁ ማለት ነው ያ በመሆኑ አንድ ቢስክሌት በቢያንኪ ቢስክሌት በ30 ብር ገዙልኝ ወይዘሮ ቶላ እጀሬ ይባላሉ እናት አዎ ገዝተውልኝ በዛች ቢስክሌት መመላለስ ጀመሩ በኋላ እንደ ቀል የተጀመረው እኔም እያደኩ ሲሄድ ጡንቻዬ ፈረጠመ አሁን በመጀመሪያ ቀን የ30 ኪሎ ሜትር አቡነ ጴጥሮስ አውልት ዙር አደረኩ አሸነፍኩኝ 25 ብርና 200 ብስኩት የሚይዝ ፓኮ ተሸለምኩ ከ1948 በፊት ነው ይሁሉ አዎ አዎ ለወደዛም ገና ነው እሺ እና በእንደዛ አይነት ያንን ብስኩቱ ለእናቴ የሰጠው 25 ብር አስቀረው ያቺ 25 ብር በእውነት ነው ምን በወር አላለቀም ከሁለት ጓደኞቼ ጋር ምክንያቱም በአምስት ሳንቲም ሁለት ብርጭቆ ሻይ ነው የምጠጣው በአምስት ሳንቲም በእውነት በአስር ሳንቲም ምሳህን ትበላለህ 15 ሳንቲም ሲሆን ስጋ በወጥ ትበላለህ
በጣም አይነት ተንቀባረን ያደግነው ስለዚህ ያለኩ ሲል ጥንቻይ ፈረጠመ 30 ኪሎ ሜትር አሸነፍኩኝ ያው እንደነገርኩ ቀደም ሲል ቡስኩቱን ለእናቴ ሰጠው ገንዘቡን አስቀረው ገንዘቡ ያው ቦር አልጨረስነው ከዛ በኋላ ወደ ውድድር ዓለም ገባሁና ካሸነፍኩኝ በኋላ አሁን ትልልቅ ምድቦች አሉ በፍላጎት ክለብ ተቋቁሞ ሳይሆን አንደኛው ያራዳ ቡድን ነው አንዱ ደግሞ የወርወር ቡድን ነው ሌላው መቻልና ለጋር የሚባሉ ናቸው አንተ ወደ አራዳው ነበርክ እኔ የወርወር ቡድን አቶ ስማማው ምን ናቸው ፕሬዚደንቱ የሚያስተዳድሩ በወር 50 ብር ደሞዝ ይሰጣል እና በእንደዚህ አይነት ተጀመረ አዎ አሁን እዛ ክለብ ውስጥ ከፍተኛ ምድብ ተዛወሩ ሲወዳደር በቃ አንድ ሰባት ጊዜ ብቻ መጀመሪያ ቀን 13ኛ ቀጥሎ አራት ቀጥሎ ሁለት መጨረሻ ላይ በ45 ዓመተ ምህረት የመጨረሻውን ቦታ ተረከብኩኝ አንደኛ መሆን አንደኛ ሆንኩ አንደኛ ከዛ በኋላ 10 ዓመት የኢትዮጵያ ሻምፒዮን ሆኜ ተወዳዳሪ አጣሁ በኢትዮጵያ እኔ መልህግ እንደው ጋሽ ገረመው እንደው አንድ ነገር ግን ላንሳ እንደው ለጨዋታችንም መስመር ማሳጅ አንዴ ሆነ ይፈልገኝ ነው ቦክሰኛ ነበርክ እንዴ ወደ ብስክሌቱ ከመግባት በፊት አዎ መጀመሪያ እስጢፋኖስ መንግስቱ የሚባል ከኤርትራ የመጣ ፈጥኖ ደራሽ እንዲያሰለጥን አመጣውታል እሺ እና እዛ መጣውት አጉስታ የሚባል አዳራሽ ነበር ደጃችቤ እዛ ጂምናዚየም ከፈተ እንዴ መጀመሪያ ተሳታፊ ሆንኩኝ ይሄው ያየነው ነው ፎቶግራፉን ናብዲስ አይለማራ የሚባሉ ጎበዝ ጎበዝ ልጆች እዛው ናሸናፊ አሸብረቱ እነማንቲ ጋፍቶ ብዙዎቹ እዛ እንትኖሩ እኔም አብሬ እዛው ቦክሰኛው በእውነት መጨረሻ ላይ ጌታውን እጅጉ የሚባል ሞጆ አንድ ጊዜ ያገኘሁት በዛ ሳልፍ ወደ ሶደሬ እሺ አሁን እንደምን ተባባል ተሳሳምን እሱ ረዘም ይላል እኔ አጥር ያልኩኝ ከሱ ተገጥሙ ነበር ከሱ ጋር ተገጠምኩና አሸነፍኩት በጣም እና አሸነፍኩት በቃ እሱ ነበር ነው ብዙ ጊዜ ካመት በላይ ሰልጥኗል እኔ ግን እጁን እንዲያው ለማዝ ለማስተካከል እንኳን ጊዜ አልሰጠውትም አጣደፉት አጣደፉት በቃ በሁለተኛው ራውን ተሸናፊ ሆነ ስለዚህ ብዙ አልገፋህበትም ቦክስ ብዙ አልገፋው ወዲያው ከዛ በኋላ ነው ወደ ብስክሌት የተዛወርኩት እዛ ላይ ሆኛል እንግዲህ ያው ጥንቻዬ ፈረጠምልሃለሁ ከፍተኛ ምድብ ገባው ከፍተኛ ምድብ 10 አመት የኢትዮጵያ ሻምፒዮን ነው አዎ 10 አመት ከሆንኩ በብስክሌቱ ማለት ነው በብስክሌቱ አዎ እሺ እንደው እዚህ ጋር ያዝን አድርገው አሁንም እንግዲህ ቀደም ሲል እናተህንም አባተህንም አነሳን እህቶን ድሞችህንም አየን አንተ ስንተኛ ልጅ ነህ ጋሽ ገረመው ለቤተሰብ እኔ ለእናት ለአባቴ 11ኛ ልጅ ነኝ ስንት ናችሁ ጠቅላላ ያንድ እናት ያንድ አባት 13 ነው ደስ የሚል ነው 13 አንተ እናተህን ይመስላል ገጽታ ይመስለኛል አይደለ ጎላ ያሉ ናቸው እናቴ አዎ በጣም ደስ ይላል እናቴን ነው መስለው ስለዚህ እናተህ ሁለታ እንግዲህ እዚህ ላይ ማንሳት እንፈልጋለሁ ያቺ 25 ብር ያገኘህባት ሽልማትህ መቼስ ለሳቸው ብስኩቱን አቅምሳሃል 200 ሚዝፓኮ ከጣሊያን የመጣ ከዛ በኋላ እንግዲህ እንደ ወደ ዋና ጉዳይ ልመጣ ነው ወደ ብስክሌት ውድድር መደበኛ ወደ ተወዳዳሪ ሆነ ከመግባት በፊት ግን የኮኮበት ጽባው ትምህርት ቤቱ ትምህርቱ ቆመ ከዛ በኋላ ቆመ ስንተኛ ክፍል ነበር ያቆምከው ወደ 10 ወደ 11 ፕሮሞትድ የሚል ሰርቲፊኬት ይዤ ነው ከዛ በኋላ በቃ ቆመ ወደዚያ አዞርክ አዎ ፊቴን በሙሉ አጠቃላይ ወደ ብስክሌቱ ነው ያዞርኩ አሁን አንድ ነገር ላበስረህ ነው 1948 የሜልቦርን አውስትራሊያን ጉዳይ ላመጣ ነው ምክንያቱም ይሄ ነው በቃ ዋናው ፍንትው ያለ ጉዳይ የዚህ እጩኝነቱን እንዴት ነበረ ወደዚህ ወደ መመልመሉ መስፈርቱስ እንዴት ነበር የተመረጥከውና መቼስ አውስትራሊያ ማለት እንግዲህ እንኳን አይደለም በዛን ዘመን በዚህ ዘመንም ሩቅ አገር ነው እና እንዴት ነበር የምልመላው ሁኔታ ሲባጭሩና ከዛ በኋላ የነበረውን ሁኔታ እንደው ብትነግረን ደስ ይለኛል አዎ እና በስፖርት ኮሚሽንም ታሪኩ በኔ ተያዘ ነው ንጉሱ ስደት ላይ ሆነው
فرنساي نبرش أولمبيك أزغاجيتشو غازيت أيوش ماشي ما يبت سوت كتاليلم إنجيل سدتهن يعني غوسي أغنيوا أشوار نغوسوه نس أنتو سيملس ين سبورتن ديت يا أطفال تبرو تايو as soon as possible بتش على فترة will be member of international Olympic يا عالم أولمبيك أبار نون على بلوك أرجب توال بعد أميني بارباس من ثامة ثمرت دبدابيس أفكوي لنغوسو سلطو نغوسو أيو ثملكتو أنت كالم غورا درش شلالو أركوي أروي أوني شلالو مش عالم بمنا وقو يا عالم بسكليت أيو شناني نسو بس 42 كيلومتر نو إني ما غير 42 برالو أركوشو كلنا شو أروي أي أي راتشين كبارني بارا جانو أركوشو فقدن الله الله زور رسل كوهالاچو چاما سام چاما سام يميل دبس سماو دي اندي چاما سمو دمب نو ايتوبيا شب اره بوهالا لنغري كو نو اهون رر دب ناركوي لغيزيو اندياو سام كنا لمن چاما سم الله نو اهو لجي اباتون چاما اندمي سم سمي زور الكوي وهالا سنادر كر كارات عمت وراء ابيك الى روما شن فوسي مالس يمثوركنا مولو يمثوركنا مارك سيساتوت شاما سام شاما سام تبع كاشركا شوما برنم انت اني دسبلا شون كوتان وراء بيتا مجس برلاون اني دسبلا بلا شون شاما نسمي فكر لوسيلون وريو كان الى يا بشتا ورد لك اني كبر نو مالت نو اركوي اون مچرشا لاي انيا بر لاي هون فوتو سننسا تسفاي تقوام ميبار يبيت منجس فوتوغرافر نبر اندي اسامرو نو انجي سامو غير يسامن ديت نانسالن كلكل نو انا بتككل نو اتو غرمو حالو تار كاش نقاچو مامنه دسالني ني چاما بمسام منغري قدم يالو بزيان گيزي چاما ميسمو تقراي منستر اتو اكليلو ابتول تقراي منسترو كبيت منغس ان لول مكونن ان ليلت تراني مسلمو برتسب يمسجدو امام واناو ليلام ليلام كبر يتسطاچو يقرب سويت شيء عمان يسموه يفكر لا شو نبغى بتعرف بس لالسي إنه قاعد كرمه كذي كسبورتين النتو بتشا ماري تاريخ واقعي كون أنت سلزي بدم بياور راني جدل دس سنة لين ثمل كاتشوم دس دال بيجي سفر قالوا زيرو أسران دام دس تام سام سان سبارات لاي عند سلك سلالة سلكون النكابلنا ثمل سن جوا تاچلن كذي كقوم نبتن كتنا ده هلاو هلاو تناس سلين تناسلين ما نبل سن توك إني جيتا يل ما هفت ماري مبلا لو كذي كاتي سوا كابارو هاتو يل ما سلامنو سلامنو بيعبرين مسكن سلامنو إيه هو زيادة قوي عن قفاون أتليت قاش كرر أو دمبوبان أو قدايد الركنو زاري بكت تا حساون أتر رارجو يا كي ميهو نستايت مستاتي شلالو أشي يكتلو قاش كرر أو بونتو أنت كميلبورن جمرو كفتنيا بمسكليت أسوازو يا درك سو موني يتاوكنو سلازي يزي تنكاريخ مشترو من دنو لتفكيو سبورتا نج يمتا وركتو عصوات ونا مستو مكر كالة يهنن دسرع لنو ناتم كاميل ورن فرالارة شاهون يكرره عندو انتنا يمسلن يال غاشواري ويراتناجو سلازي يا انتن يتنكاري مشتر بتاكافلن او غاشيل اتويلما ጥያቄውን ይያለውኝ ነው ወደ ኋላ ላይ መልሰብሰብ ይያደረገን መላሽን ስጥባቸዋለን እሺ መስካናውን ግን ያው ጋሽ ከረመው ምንም ያቀረብን ነው እሺ እናመሰግናለን እሺ እሺ ጌታዬ 011 5551 74 የቀጥታ የስቱዲዮ ስልካችን ነው የዛሬ እንግዳችን አንጋፋው አትሌት ገረመው ደምቦባ አዚያ ተገቤ አለ እንግዲህ የደውላችሁ ሐሳባችሁ መሰንዘር ይችላልላችሁ እኛ ጨዋታችንን እንቀጥል እንግዲህ ቀደም ሲል እንዳልኩ ጨዋታው አቂነ ወደ ታሪክም አቂነ መቼስ እንደዚህ
تاريخ نگاری مکو مان نبر مان نیار دای کبر مانی نگاری نبر آدر لکش کردم آن نه لیت لک نگار نه آن اندوگن نی آن آن در نگار لمان ساتی فلکو تهیه بتهله یه چیزی تیم توار باسن من توی میلبورن اورومبیک سیف کدله اندو زنبلو بیت منگس مجموعه چند نبر نیت گبا مان ناس گبا درود یاد نه بزیانگی زیر گوسون مانیت کلان اکو مان نمیسو یک فاوسو تقبله نت اون دیاوسه توشون کنن نت راچون کانه تفو این کسای کسوم کربو ساچون به مسکوت آنگه تاچون آوت تو یادم مت آلو بیت منگس سلفی اسکر کج فتید نت مت آن نت مچ ایبارن بند زیانه تیان دان نقل لسب وچه ثمره متو سرام می دل دلو ساچون آچو یا باتین کلاری مل سولی یا یتبدلن مال باتین نت دزی توسو بیانی مل سولی خونون میفتس مالو بونو ثنوم بله نه بسامنت مکسیون نه هموسمو یه ناساب میاد بند زیانت یه زمان گردای یوسانو یا یو هدونه بر سال زی آنتم گری وده بیت منگسیمید وده بیت منگسیر یا یه مجمع برای قرابی بلو جنرال مکون دننکه لبارگ بلو لفی ناسکر خاک فتیز اونگه بو جانوی خزو پانچلو سیو تو یه لیج یه مجمع برای قرابی نو بلو تزاز اصلال فولی زوفان چلوت باراف ساعتی که بارلو بامس ساعتی بود آلو آهان بامس ساعت سیوتو یه مجمع رو قرابی آرکو لگوده سوشی هلشی سوان و رجت انجی باران کبرم نو گوده آلو نه هلو هلو گوده آلو آهان مچه رشالای یه نه گوده زون دارلو آن تا که آلم مورادر تشلالا آهان جانوی چلالو مشاره این بمن او که بند زیانه تا آلخواچو بکت تا سدس لاییالو برگت اولمپیکن تصفار گوار کارگ بتوان آون اینه دب دب بیدگمو اولمپیک نشست بیه ماره تی عدیس میراف نیاسکفت خواچو نه بهل ما چون با سوا چون اولمپیک بزو زگیجیتی اسفلگار اولمپیک نمکابر آفریکانوش متقلالان نس آن نتال تو گناه صفوم آفریکا اوست یه میزوره ایلم بسکریت میاشکره کریل یه تامی گرمان بگه فوت اگر وشی دمو آن دیت کور تساس تو اتوبوس لای که وتا یه دیسکریمینیشن یه میبال بشه تاله تگفت رو ول اسفالت میتار بدگیزیم سلزی کارم و آونم بعضی راست راند استام سام ساند سواره تند تامل کچ تداول نه سون ناس کبانا بعضی هچ آوت هچن کتلا دار هلو آبیت آبیت تناسلین تناسلین سالین دین نه زهیری مسکن مال بری نگیتا بروک کبدا باللو بروک کبدا کیت نو تو بروک کادی سابا دنانه سلام نین سلام نین ایه او زارینگ داشن گاش کرمونو ایه او بکت تامانیت چالال یاو یاو سالین نزین لیچو پس روسا وچن ارکه بیه سب سب کبمونو مجمع درجه لام سگنو دالو اینی ما مسگنالو گیتای آو به ما کتال گشگرمو لیچو پیاتلک برانی نبرسونو ماله تون چلالن به زابش الله مازمان چپیا بولم بیکند تکافل کابق قات یا اتیکسونا یبسکلیت سپرت نیوش مالان دوسونو باید وقتی میگنیم تو ماند سوناند منگستونو گسه دبرزیتی نورال ولت تو ناچالوت نزی با سپرت زار ستلک استواس پو یا برکت تو ناچاو نگشگرمو دمو لیلام دمو به تاریک بودایم رجیم تاریکم ماورات میچرند سلیت وپیام کسپورتو میچی. تکه کل. سلیت وپیام سپورتم بسکه کل من نگر میچرند میاسرد دانو. که اولویی کوچیم به بسکه تاسل تاینده برکات تاسپورتو میچن افرتوان. لمسالی سکزاری درست وپیام تکافل چبد به ویتوسی بسکه تو ددر پریدرن میلوت هلا. تلاون ولد سنبت ناسل تنوم لذیع بکاوسونو موسکولو پیکلای. کزاوچی اولافیکان گیم سلای ورکیز به متار بودنیزونه یه ویداو. کزام میچ بس کات تابسیل تنهوش به تو دورو یار با یا تاین ابرانو بس پرت تلک فکری نبرو سونو داشگرمو لیلام برکات تاثری کوچ چالو سیم ساعت نداری زبنجی مچه شاله که ساعت یک نداری الفو مفلج او آلیان تامو لکم نیدون بر کبسیس لعورت کو زا یا کمودی نبرو ت یا اسپیتال کی مچ ود تشهال کم نبوده لی وی ای پی کفلوستن بیت کم ادرگاوت
ግን በሰራው በኦሎምፒክ ተካፋይ በመሆኑ ትልቅ ቦታ ሰጥተውት በነጻ ታክሙ እንደወጣው ሁሉ ያን ቢነግረን ደስ ይለኛል። ምክንያቱም እንኳን ለዜጋ ቀርቶ ለውጭ ዜጎች በአለም ላይ ስራ ለሚሰሩ ሰዎች ምን ያህል ቦታ እንደሚሰጡ በበቂ ሁኔታ ስለሚያስረዳ ችን ነገር እንደ አንድ ላይ ለማስተማሪያ ያህል ቢያቀርብልና በጠየቀው ደስ ይለኛል። ሰለይ እሺ ብሩክ በተረፈ ረጅም እድሜ ለጋሽ ገረመው ደንቦባ አመሰግናለሁ። እኛም በጣም እናመሰግናለን ብሩክ። እንግዲህ ጥያቄውን ይዣለሁኝ ምላሽ ይሰጥበታል ሰብሰብ አድርጌ ምላሽ ይሰጥበታል ጋሽ ገረመው። እናመሰግናለን ጌታዬ። እሺ እሺ ሰለይ እሺ ጥያቄዎቹን እያያስኳቸው ነው ጋሽ ገረመው። በየማዕከሉ እንደዚህ ጥያቄዎቹን እንቀበላለን። 0115551174 የቀጥታ የስቱዲዮ ስልካችን ነው። የደወላችሁ የዛሬ ግራችንን አንጋፋውን አትሌት ጋሽ ገረመው ደግሞ ማግኘት ይሻላል። ስለዚህ በቀጣው እስቲ ወደ ሜልቦርኑ እንሂድ። ተፈቀደልኝ። ስለዚህ የመጀመሪያው ኦሎምፒክ ነው አይደለ? የኢትዮጵያ የመጀመሪያው ኦሎምፒክ ነው። ይገርም እኮ ነው። እና አውስትራሊያ? አዎ። እና ተዘጋጀው። እና ስንገባ ማለት የዓለምን ጥቁር ህዝቦችን ነው ኢትዮጵያና አፍሪካን ብቻ ሳይሆን የዓለም ጥቁር ህዝቦች ወክለን ነው የተሳተፈ ነው። በጣም ገርማ። እና ከዓለም በርግጥ አፍሪካኖች ቢስክሌት መንዳት ማሽከርከር ቀርቶ መዘወር ምኑ ማውቀው ማንንም አያቀም። የነጻነት ጨርሷል ተጎናጽፉ ልክ ነገር እኮ ነው። ይሄም ለኛ አንድ ከፍተኛ ምርታ ነው፣ ለሀገሪቱ ትልቅ ታሪክ ነው። በእንደዚህ አይነት የተሳተፈን ወደ አውስትራሊያ የተጓዝ ነው። በጣም በሚያሳዝን ይሄ እዚህ ጋር በፊት ላይ ነው ይሄ ፎቶግራፍ ላይ ከፊት ሆነ የመራህ ነው። አዎ እዛው ሜልቦርኑ ነው ይሄ። ትክክል ነው ሜልቦርን። ስለዚህ ሄዳችሁ መጣለው እና አንቶኖቮ አሜሪካ ስሪት የሆነች ዳኮታ ይቅርታ ዳኮታ አሜሪካ ስሪት ዳኮታ ነች። መቀመጫ የለው። መቀመጫው ግራና ቀኝ አልሙኒየም ነው። ፊት ለፊት ተፋጠን ነው የተቀመጥነው። ወደዛ ደግሞ ቤልት የለውም። ተቃቀፉን ባላለን ሲነሳ እንዲህ መደዳ እንተቃቀፋለን። እንግዲህ ረጅም ርቀት ነው። አሁን ልናርፍ ነው። ተቃቀፉን ባላለን ተላቀቁ አርፈናል። በእንደዚህ አይነት በእውነት በጣም ደግሞ 72 ሰዓት ነው 72 ሰዓት ነው ይዞ የሰራ ነው ልምምድ የበላ ነው ምግብ በሙሉ አየር ላይ አልቆ ሁሉ ነገር እንደምሮ አውሮፕላኑ ሽንት ቤት የለውም። ሽንት ቤት ትልቅ በርሚል ገረወና ነው እዛ መቀመጫ ያለው ተጽራርቶ አንድ ቦታ እንዲያው አንድ 24 ሰዓት 72 ሰዓት ከበረን በኋላ ባለ ተረኛ እስር ቤት መሸከም ያለው ያንን ተሸክመን ያው ያረፍንበት ሽንት ቤት አሳዩን ይባላል። እዛ ወስደን ገልብጠን መጣለን። በእንደዚህ አይነት ነው። በጣም ከአውሮፕላን ስንወርድ ሁሉም ከእስር ቤት የተለቀቀ ወይንም የጦር ምርኮኛ ሆነን ነፃ እንደወጣችሁ የተለቀቅን አይነት ሆነን ነው። በዚህ ላይ ለምምዱ አገርጥቷን አጥንታችን ይታያል። ሞጊያችን ወጥቷል። አሁን መጨረሻ ላይ የአውስትራሊያ ሕዝብ ሊቀበለን እያጨበጨበ ግራና ቀኝ ተሰልፎ አኩርፈናል። ፕሊስ ኢትዮጵያን ስማይል ፕሊስ ሾዋስ ብሪሊያንት ፌስ ባካችሁ ፈገግ በሉ። ማሞ ወልዴ ምንድን ነው የሚሉት? አይ ፈገግ በሉ ነው የሚሉት። ኧረ ባካችሁ እኔ ያን ክፍል ቶሎ አግኝቼ በር ዘግቼ እርሜን ባወጣው በለቅሶ ብሎ መልሶ አሳቀ። እና በእንደዚህ አይነት ሄደን ነው እንደገና ያለ ልምምድ ያለ ውድድር 7 ቀን አየር ላይ ቆይተን ከአውሮፕላን በወረድን በአራት ነው አምስተኛው ቀን አንድ ልምምድ ብቻ እዛ ሀገር ውስጥ ሰርተን ውድድር ላይ ገባችሁ? ወደ ውድድር ገባ። በእንደዚህ አይነት በእውነት በፈጣሪ ስም የዓለም ቢስክሌተኞች ሰማይና ምድር ነበር ከኔ ጋር በፈጣሪ በኢየሱስ። ምክንያቱም ያሸነፈው ሰውዬ ባልዲን ኤርኮል ይባላል። ጣሊያናዊ ነው። ፎቶግራፍ አሁን እዚህ ፎቶግራፍ ላይ ብታዩ እኔ ጋር ተጣብቆ ነው የዋለው። ይሄ እንግዲህ ብስክሌተኞች ቴክኒኩን ያውቃሉ። ከፊት አየር እየሰነጠቁ መሄድና ከኋላ በአየር ተከልሎ መሄድ ቫፖር ይሉታል ነጮች። ከፊት ያለው ሰውዬ አየሩን እየሰነጠቀ ሲሄድ ከኋላ ያለው በቫፖር በከለላ አየር በሌለበት
بندزاین است میگوادم. مدرسه آنها اند زور سیکر، اندو فرارن نه، هیده. یا آشن نه. آو اینجا که گارد یوشیگار، یه زدن اینجا که آن بزو اروپا گرو چاشن نفر، زدن اینجا داره جاده رسن. بزو بزو، اونه تیر نمی‌ده. نه تام نه تام. گرم منم چیز. بزو بزو اگر وقتی آشن نفر زدن اینجا، بهتره منگسون گوشی. آون دوباره زیتون میگنیم و بهیوت آله. استرالیا مروم کنیگاری تورال داره. اسپورت جیگرانو. لیلا ودگمو یروم تورال داره. آدماسو مگر. بهتام گوبز جیگنا. بیسکلیت اینجانو. مارساو ماساوسو. نه روم لای سنزور. دهره هونی ثاره هنی، آرماسو سبات نیازور لایت کنایین، ودم تو آربا منام کیلومتر لای، آرماسو نیزاره، آن زور زور خوای مسلیم، تیمفاشی مورون دارن وار کود، بر مرینات ابک احاز، آره این تلاعیه. نت زنگانو. آو، ات ابک احاز، بذارم آورد دیگه نو، آن درگاره، سنتی سام تابران تی تنها، سلامت. وندم من مالتنم کنده بودنی نی کنده می ایشی گاز کردم سو سامن تی چرا ایشی اینا بندر زیانه ثاره اینم من تن آرکوی آون آن دزور سیکر کوالاتم خورنیوش نسو تکنیکون میمارد کننت کیرونو کننت کی تکنیکون بیچاره تکنیکون کننت کیرو کوالا هنو گالیتو میباراله بیشکری ماسره سوان بفیتی چرکیو اندی آرگو شیفتو تگل بابت یه گرایش آهم بتایو یه تکشای سفینو یه سوس موتاسلت سببره آچرنو یکار لکن دان دنتن آچرنو آنوم یه آچرنو یه رزم میل یه آچرنو نه بند گین بپاور برس آنسا آهون یه نوکرمو میانسا سلزی اندو آهم ولی لگب جای ولی لگو دای کامن گفته بفیت اندو زی میلبورنو ناتنا کن و داری لکو داشتند نیز نفرلاکو تما کبر عتو نکاتش سما یه بدنو مارینا برو یه بدنو مارینا که زوالا نبب بیکلال ماموریال کبیسکلیت هنده بچانه برک کبیسکلیت اینی نه منگسونگوسی منگسونگوسی آب مامو میبرنالله تسمه موسالله کیرترا مسفنتس فایناس های باعث میبروالو سدیسنه نیوگرال در اون عرتنو یه تمرد اوکاوسو نیونی مراجو آنتا سینگاری مانو تا نه مجبوره کن گرمو دنبوا آن دنی یا استرالیاو ولت تسمه سوس منگسونگوسی عرت آب مامو نان تا ساتا فاچو آتا ساتا یا اون دنگ گرکو تو رو تیزان وقتا یه استرالیاو بمیکت در اون دنگمو آن دنی ولت تسمه زاونو یارلیم روم سون نکویو سلزی ایمیل برون که استرالیا دلارگاچو متاچو آو اگه بابانون دیدن برتنی شارگن گبجای گاب بزال اگه بابانو آدیسو اروپلان معرفی هستن آروگی اروپلان معرفی آراتنیا کفرت اور جربا زانو متاچو زانو گرف میدا اگه بابی زانو اروپلان معرفه سه متو من دزاب را کوتاهان برای متاچوت اینه بهن بدنو لیلا بزاآونو سبات کن سبات لیلیت وراغر آشن سلونه اینگری یکوا قوانلت مگم اینگری کربلن آرمنه جرابو تو آو آراکور رفنم حزبم با قوان قاچن سلامیان نگر دستیلال بدست آگهی سه مهتو گنگاش کردم آو بدکوتاون نگران تامل ساختو سه مهتو آون دالکاو رجیم گزینو سه داشو سنا کانگاروم چنا چومت آچو خزه کانگارو کمیگرمه زیلاینو کانگارو ولت کانگارو اولین ناسید یزاتو ایزن متان یه لنجوسو سوپانیار گیفت اندیا اوندگس ابرکسیت و تا لنجوسو اولم بنا ولای ولای اتمو سینا سودمو اندی کانگاروی سواد کن نالیسی گوازو یه بسپ بس تیماتیم یه بسپ بس سرعتا یه بسپ بس موز مجبورشون. آبراه چونه تا چند؟ آبراه مهکلی مهکلی. کننتا گا؟ مهکلی انتون ولای ایروپلان ولای. بکن. لوم مفیش او تلفن. بتانی کلمات. بمونو یه تلفن لفنه. آدی سواگ باچو. آدی سواگ بان. یا ولی لامن کنایشونن به تمنگی سیزن گبان. لگوسو. ولی او گباچو. یا استرالیا منگیس
يهو عندون لاند سيت كانغارو كانغارو بيقولوا ذلك فروا لكننا مالفيا مالفيا وراو باستر نديرو تدرجة باستر وندو بس ديسو رموتا سيتو با يكرتا بسوسور وندو موتا بس ديس سنيور سيتو موتا مرمراتشو أبكا مكنياتو كانغارو يا راو سرا لا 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 يا مفنك رمانجس كجرما من واجار بامسا صوص مكره هذا الرجل يجي كبر زبنيا وانا زين برو هنا تاشين ريسينج كلب وصلون جنار مانجسو نواي يا بابا بكلا وتعلن بر هونو لا علم سيأثر على بابي بيسي كابورا ليالو أريان شو من مالت نو كابور علي مالت ياسر عليك ياسر عليك عليه ثورو جنرال منقسون واي ببوست أرجو يا شيء ياسر الكنا أتوي ذلك أشوف كندي قردين يوتش ماكر كندي بارو لايهون تكشى ستمت أي تكشى تبقى هالبلو يعني الكنا ون ياسر غران ناك أيينو ميدرجو كورث بكرة رقولت لقد أميكاش نكاشو أربعين عام يلدت بال يزال لثمر ولد تون بال نجزي أكبرن يا وجه نجوسفيت كرباتشو كرباتشو أبوهنا متن نجوسفيت كربن نجوسو ياو أنتم كفيتاتشين إجيتا صبرو يقوم بجيسو تسوال بجيسو كم برتيس كانغتي أمس كيلو تكول جيسو نو كبرتو أوت أتن أمس أكنو لك كوندغوالدنيا نابا بكيلاندغوالدنيا وتيتي كاسوماي ترانسنو بوزو تجيل مدرج كفيتا شنكومن يو بيناشن يايين مسكرنو تلزي انتم كاسون ملاي بيت مانجري لمارو اسم ابانا كوماندر سكندر دسا صوص ماتوبر يا شامبر لمو صوص ماتوبر عند سبات ماتو بر شين قانا يمونا نزانة بر تسطاتشو عيارات بر راسو دموزو نكبر زبنجا هون عند لاي سبات متو بر ما يمونا دموزا قنطوا ليلاو يهن قان ميستر ماقاريت نو بيكر الشارات إنا بوهارا يغن يونو عند عصرا ستس شي يتوب يابر را قنطوا أبابكلا اندو يانتن شلمات نيفل لكوتن يهون اني منغسون واي يا يا سلمون ميداي تلقاشا تلقاشا لا بكلا يا كرام على سلاسي نشا تلق نشا انا هون اني وركو كلاولا يتندرنجا يا ورك يتكمت ابت السون عين عينو نيايو بيت نيو مسو تسرى تسطى تسطى هسو استي زيغا ناقوماونا ايهن جغننتهن ايهن دلادراغينتهن بأشيتي متوار باسمن ثامن تمرد بأسترالية ميرمور أدرجاتشو وده عربيت كم تاتشو وهلا بين جسوب بكرام هيل سلاسيفيت كرباتشو ستشلمو ينبرونيتا بفوتو إني رقمو بتوت داجو دمساوي بتدل بكلا يا بوليس أوركسترا دمساوي عالون سبورتينيو تشيميلون تزعيتوال سون تكاتل الملس برجامي كيتو بتلفزيون أرهيبو الكام جزين تمانين تكابسون يا بيجي زو سنين يا صورتين
በዜሮ 11 551 74 የቀጣይ ስሩ ስልካችን አንድ ተመልካች መስመር ላይ ይገኛሉ። ሄሎ ሄሎ መስመሩ ተቋርጧል። እንግዲህ ለጊዜው እኛ ጨዋታችንን እንቀጥላለን። 011 551 74 በቀጣይ የደውላችሁ የዛሬ እንግዳችንን አትሌት ገረበው ደምባባን በቀጣይ ማግኘት ይችላልላችሁ። በተለይ ቀደም ሲል እንግዲህ 1948ቱን አገራችን ኢትዮጵያ በኦሎምፒክ የመጀመሪያውን እንግዲህ ተሳትፎን ስታደርግ በብስክሌት ደግሞ ዛሬ እንግዳ ያደረግነው ተወዳጁ አንጋፋው አትሌት ካሽከረመው ደምባባ ያለውን ነገር ነበር የዳሰሰን የቆየ ነው። በተለይ ሜልቦርን 1948 ሮም ላይ ደግሞ 1952 ከዛ ደግሞ እስራኤልም እንደዚሁ በ1953 ቶኪዮ ላይ በ1956 ባሰልጣኝነትም ነው አይደል እዛ ላይ ከዛ በኋላ ደግሞ ናይጄሪያም እንደዚሁ ኦል አፍሪካንስ ጌምስ ላይ ደግሞ ተሳትፏልና እንደው ነኝን ሁሉ የተቃቀስን መሄድ ባንችን እንኳን እስቲ እንደው እዚህ ጋር አንድ ነገር ማንሳት ፈለኩ። በተለይ ጀግናው አትሌት አበበ ቢቂላን ደግሞ ማንሳት ፈለኩና አበበ ቢቂላ በጣም ሁነኛ ጓደኛ ነው መቼስ ብዙ ነገርም ያሳለፋችሁና እንዳችሁና እንደው ስለ አበበ ቢቂላ እስቲ ባከህን። አበበ ቢቂላ በርግጥ የቅርብ ጓደኛዬ ነው። ሚስርም ናምንም ሁሉ ካለኔ ለያ ሰው ጋር አይወያይ እና ሮም እንዳሸነፈ ጋዜጠኞች ከበቡት። አበበው ልጅ አለ ወይ ተብሎ ተጠየቀ። ባለቤቴ ግን ነብሰ ጡር ናት። እሺ ወንድ ብትወልድ ማን ትለዋለህ? በዚህ በጓደኛዬ ስም ገረመው ለዋለሁ አለ። በርግጥ የውብዳር ወንድ ልጅ ወለደች። አበበም ቃል በገባው መሰረት ገረመው ተባለ። ገረመው እንዳጋጣሚ አራት አመት ከአምስተኛ አመት እድሜው ላይ እንጥሉ አብጦ የመጀመሪያ ልጅ ማለት ነው። ያው የመጀመሪያ ልጅ ገረመው ነው። እንጥሉ አብጦ የሚያውቅለት ሐኪም አልተገኘም። ያ አበጠ ፈነዳ። በዚሁ ምክንያት ሞተ። እንዳጋጣሚ በሳልስቱ ቼኮስሎቫኪያ ኢንተርናሽናል የማራቶን ውድድር ነበር። እሱ ዛሬ ቀብሮ በማግስቱ ቼኮስሎቫኪያ በጣም ይገርማል። ባከን እንደው ጋሽ ከረሙ እንደው በሳልሱ ጃፓን የማራቶን ቼኮስሎቫኪያ አሸንፎ መጣ። በጣም ይገርማል። በሳልሱ ልጁም በቀበረ በሳልሱ በጣም ከባድ ሀዘን ነው። ግን የሀገር ጉዳይ ይበልጣል ብሎ አይደለ? አዎ። ሌላው ግን አበበ ሮም ያሸነፈው ሙሶሎኒ ፋሽስ ወደ ኢትዮጵያ ሲዘምት እንዲህ አይነት ውብና ለማገር አለች እዛ ሄደን እዚህ በጻሃይት ከመትንቃቁ ያቺን ሀገር ወረን ሴኮንዶ ሮማ እናድርጋት። ሴኮንዶ በኢጣሊያኛ ሴኮንዶ ሮማ እናድርጋት፣ ሴኮንዶ ሮም እናድርጋት ብሎ ወጣቱን ያነሳሳበት ቦታ ነው። እስቲ ይሄን ጨዋታ እንቀጥልበታለን። ስለጋሻ አበበን በደንብ እናወራለን። አበበ ቢቂላ ላይ በተለየ ሮም ድሉንም በተመለከተ አንድ ስልክ ግን መሃል ላይ ገባ። ጋሽ ገረመውና ስልኩን እናሰናግድ። ሄሎ ሰልዬ፣ ሰላም ነው? እንደምን ነህ? ጌታ አድናቂ ነኝ። በጣም አመሰግናለሁ። ማን ልበል እስኪ እንተዋወቅ? ግርማ አለሙ እባላለሁ ከአዲስ አበባ። ግርማ አለሙ፣
ይሄው ማግኔት ይችላል ይሄው በቀጣ ጋሽከረመውን ማግኔት ይችላል ጋሽክርማ እሺ ጋሪን ገረመው ደምባን በጣም ማደቆ ሆነ ከነ ሻምበል ለበብ ይችላል ከነ ሻምበል ምሩጥ ከነ ማሙልዲ ያልተናነሰ አስዋጽኦ ነው ለዚህ ሀገር በረከት ምንድነው አስተያየት ጥያቄ በሜልቦርንም በአውስትራሊያም በአፍሪካ ከፍተኛ አስተዋጽኦ ያበረከታላቅ ሰው እና እኚህን ሰው እንደው አላለም ሀገራችን ቅርሳችን ስለሆነ በደንብ አድርጎ መያዝ አለባቸው እና በዛ በዛን ጊዜ በኃይለስላሴ ጊዜ የተሸለሙት አንድ ሽልማት ነበረ እሺ እና የዛን ጊዜ ሽልማት ያው ዝም ብሎ ሽልማት አትበለው ለነገሩ ጥሩ ነው አንድ ቪኖ ጠርሙስና 20 ተሸልመዋል ይሄ ትክክል ነው ትክክል አይደለም በእና ጠይቅልኝ አልነጫችሁልኝ አመሰግናለሁ እሺ እሺ በጣም አመሰግናለሁ አቶ ግርማ ሽልማቱ አንድ ቪኖ ጠርሙስ ከንጉሱ ውጭ ቆይሲ ሄሎ መስመሩ ተቋረጠ እንጂ በለጣ አገናኛችሁ ነበር ከተመልካችን ጋር ግርማ አለሙ ከዚህ ከአዲስ አበባ ጥያቄውን ይጀዋለሁ ኢጣሊያን መንግስት ነው ነው እንጂ ከንጉሱ አይደለም አይደለም አንድ ቢኖ ጠርሙስ በፍጹም እሺ እኛ ጫዋታችንን ቀጥል 011555174 የቀጥታ የስቱዲዮ ስልካችን ነው የዛሬ እንግዳችን አንጋፋው አትሌት ጋሽ ከረሞ ደምቦባ እዚህ አጠገቤ ይገኛል ስለዚህ በጥያቄ በአስተያየት ባድናቆት ሊሆን ይችላል የደወላችሁ ማግኘት ይችላልላችሁ እኛ ጫዋታችንን እንቀጥላለን ቀደም ሲል እንግዲህ ስለ አበበ ቢቂላ ያቋረጥኩን ጉዳይ እንድታጠናቅቀው ድል ሰጣሃለሁ በተለይ በጣም የሚገርም ነው ሁነኛ ጓደኛህ ነው የልብ ወዳጅህ ነው ስለዚህ ልጅ የመጀመሪያ ልጅ ሲወልድ ገረመው ባልልኝ ተባለ ገረመ ተባለ አዎ ልጁ ግን ያው በሶስት አመቱ በአጋጣሚ እንግዲህ ከዚህ ዓለም አለፈ አራት አመቱ ግን እንደው የሀገር ፍቅር ከባድ ነው እንግዲህ ያንን ሀዘኑን ሀዘን አድርጎ አይደለ ተሻበበ አበበ ቢቂላ ትክክል እሱ ነበር ያቋረጥኩ ቅድም አዎ እና አበበ ቢቂላ ሮም ሲያሸንፍ መነሻው ትልቁ ስታዲየም ነው ሮም ውስጥ ያለው አጋማሹ ይሄ ለጋህሪ ያለው የይሁዳ አንበሳ ነው እና ያንን መነሻው ተነሳ የማራቶን አጋማሽ ላይ ሲደርስ 21 ኪሎ ሜትር ከመናመን ሲሆን የይሁዳ አንበሳ ዞረ እሱኛ እሱ ቀርቶኛ ማናውቀው አላየነው እዛ ተተክሎ ነበር ከዚህ ተወስዶ ነበር አዎ እርግጥ ያየነው የእንትን የአክሱም ሆቴል እንዳጋጣሚ ወዲህ ሊመጣ ሲል እኔ ሮም ነበርኩኝ መብረቅ መጥቶ ጫፉ ላይ ሸርፈው ጣሊያኖች ፈታተው ሲያመጡት እነ ፕሮፌሰር ሪቻርድ ፓንክረስ በትግል ነው እና መዴልማ ብዙዎቹ እና በትግል ነው ሶስት ቦታ ተቆርጦ በሎቤድ መኪና ነው እዚህ በከመርከብ አውርደው ይዞ የመጡት እና በእንደዛ አይነት ነው አሁን አበበ ቢቂላ አሸነፈ ሲያሸንፍ አብሮት ምን አልኩ ማራዊ ገብሩ የሚባል የክብር ዘበኛ የ10000 ሜትር ሯጭ ከነጮቹ ጋር ኩል መቼም በልክ ሳምባው እስከሚወጣ እኩል ሮጦ 13 ኪሎ ሜትር እንደሮጠ ፌንት አድርጎ ወደቀ ቶሎ በአምቡላንስ ሆስፒታል ይዘው 3 ቀን አይሰማም አይለማም በቃ ውጪ ግቢ ነፍስ አሁን ልንጠይቀው ሄደን እኔ ተሰብር ያለው ኦሬዲ ልንጠይቀው ሄደን አንተ ከነጮች ጋር ነሱም ነፍሱ እየዘራ ነው መራዊ ገብሩ አንተ ከነኚ ነጮች ጋር እኩል ሮጣለሁ ብለ ሞተ ቀርተ ነበር ብሎ አለ እኔ በዚህ ንግግሩ ቂም ያስኩኝ ብቻ ተበሳጨ አዎ ለምን እንዲህ ይላል ብዬ ለጊዜው ቶሎ እንዳላስ ደንግጠው አስደንግጠው ዋጣረካት ሳይኮሎጂ ጭንቅላቱ ይመታል ብዬ ዝም አልኩ አሁን አስቀድሞ ቁጥር ተሰጥቷቸዋል አበበ ቢቂላ 11 ቁጥር ነው ልክ እንደ አበበ ቢቂላ በባዶ እግሩ ሮጠ ሌላ ጀግና ሰባተኛ ይወጣ የፊቼ ልጅ የጦር ሰራዊት አባል ኤርትራ ውስጥ የሚኖር እሱ ሰባተኛ ነው በባዶ እግሩ የሚሮጥ ነው አሁን መድረሻው ከኢየሱስ ክርስቶስ ልደት በፊት ቆስጠንጢኖስ ቅጽር ግቢ
ሙሶሎኒ ቆሞ ወሮበላውን ያነሳሳበት ቦታ የማራቶን መጨረሻ ነው። በተፈጠሮ ቦታው እንደሰጅ ወደ 2 ሚሊዮን ህዝብ ይዛል። ልክ እንደ ስታዲየም ሁሉ ከላይ ያለው ልክ እንደዚህ እንደቤት በቅርብ ይታያል። ማይ መቼም ቢጣራ ይሰማም እንጂ ከሩቁ ይታያል። በእንደዚህ አይነት ማራቶን አሸነፈ። አዎ እና እንደገና በጣም ደስ ይላል። እንደገና የሞሮኮ ሯጭ ራዲ የሚባለው ከ13 ሰው ይዞ አመለጠ። አበበ ይራና አበበ ቢቂላ ሁለተኛ ግሩፕ ነበሩ። አበበ ቢያርኩት መጀመሪያ መራውን ጠይቋ አሁን ነው ሊነሳ 3 ሰዓት ሲቀረው ንጋሽ ንቃቸው አሉ። ሌሎችም አምባሳደር አፈወርቅ የሚባሉ የኢትዮጵያ አምባሳደር ሮም ያሉት አበበ በቀደም መራዊ ጋር ያልከውን ታሳውሳለ እኔ እንዳንተ ብሮጥ መሞት አልፈልግም ባቅሜ ልክ ባጣባጥ 11ኛ አላጣም ብለህ ነው ያልከው አይደለም? ልክ አይደለም ልክ አይደለም አበበ። ስለዚህ በርታ ነው መራዊ ቢሞት እኮ በኢትዮጵያ ሰንደቅ ዓላማ ሸፍነን ሀገሩ ገብቶ እስከዛሬ የማይረሳ በሮሙስ በ10000 ሜትር ውድድር የሞተ የኢትዮጵያ ጀግና ተብሎ እስከ መጨረሻው ለቱሪስቶች ሐውልቱ ይቆምለት ነበር። አንተም አሁን ሳምባ ባፍ ቢወጣ በጣት መልሰው እግር አሮጥ ቢል ሴንቲያቲዝም በጠፍር ውጋው በርታ ነው በቃ ደስ አልኩና ሞራል ሰጠው። አሁን የሞሮኮ ራዲ እሱ ነው የሚጠበቀው። ፊት ፊት እየመራ 13 ሰው ይዞ ሄዷል። አበበ አሃ ያገረመው እንዳለኝ ሳምባይ ቢመጣ ባፈንጫ ይምጣ እንጂ ብያለ ከዛ ካለበት ሁለተኛው ግሩፕ ከና አበበ ጅራ የነበረበት ተፈታለከ ወጣና በቀላሉ ደረሰባቸው። 13ኛ ሰው ሆነ። ሁለት ሲቀር 10ኛ አራት ሲቀር አሸናፊ 6ኛው መጨረሻ ላይ አሸናፊ 25 ኪሎ ሜትር ሲቀር የሞሮኮ ራዲና በቢቂላ ብቻ ቀሩ። አሁን ለስላሳ አለ ጎ የሚባል መጠጥ በፕላስቲክ ነው ጠረጴዛ ላይ ይደረግላል። የሮጥ አንስተ ልጠጣ ስትል ጠለፈው። ሳይጠጣ መሬት ላይ ሳይወርድ ምን ነው አለው። እንደገና በምራቅ ፊቱ ላይ ለጠፈበት። አይ እቺ ሰው ደክማለች ማለት ነው አልኩኝ አለ። አሁን ተጣጣ አዎ ሮጥኳል። አሁን ሜጀር ኦኒና ንጉሴ ሮባ አቆራርጠው በጅብ መተው አበበ አበበ ራዲ እሱ ነው ራዲ እሱ ነው አሁን እዚህ ላይ እንዳትለቀው ነው በቃ አመልጠው አሉ። አሁን አበበ ቢቂላ ዳገት መጨረሻ ነበረች። በደቂቃ ተፈትልኩ ሄደ ብቻው ገባ። ምራቁን አልጠራቅሞ ፊቱ ላይ ሊተፋ ሲል አይደለም ተውተው የጠለፍኩም አንተ በሳይኮሎጂ አእምሮን ልሰልፍ ፈለግኩ አልቻልኩም ተፋውብህ አልቻልኩም። አሁን ለክፋት ሳይሆን የራሴ ቴክኒክ ነው። ስለዚህ አላዋጣኝም ነው ማራቶን ብቻ ሳይሆን ዩ አር ዘ ግሬት ማራቶንስ ብሎ አቅፎ ተሳስቦ እኔ ራሴ ተጨነኩኝ እኮ ዛሬ። በጣም ደስ ይላል። ስለዚህ አሸናፊ ሆነ። የሮምን ድል አደረገ። እንደገና የጃፓንን በጫማ እዚህ አጠገቤ እንግዲህ አንድ እንግዳ ልምጣ እያለ ጠይቆኛል እና ያን እንግዳ ደግሞ እስቲ እናስገባና ማን ነው እንግዳው እሱን ደግሞ አስገብተን ለዚሁ ጉዳይ ለዚሁ ለአበበ ቢቂላ ድል ምንወደው ድምፃዊ ክቡር አርቲስት ጥላሁን ገሰሰ በጣም ደስ ብሎናል። ምኞታችን ሞላ። አሸንፎ ገባ አበበ ቢቂላን እንጋብዛለን። እንግዳውን ተቀብለን በዚሁ ሙዚቃ ደግሞ እንቆያለን ማለት ነው። እንግዳው መጥቷል። እስኪ ማን ነው? ያው እየመጣ ነው። እስኪ ወደዛ ማየት ይችላል። አዎ ያው እሺ። ወሰኔ ገረመው የመጨረሻ ልጅ። አዎ ወሰኔ በርግጥ አሳማሚ ወሰኔ ወክሽን ሰላም ነው አይደል? አሳማሚ ሰላም ወክሽን። እሺ ቤት ውስጥም ተንከባካቢ እሷው ነች እና በእውነት ነው ማለት እና ጥሩ ልጆች ወልዳለች። ባለቤቷም እንደሷው እሺ። ተረጋጋና ጀመረ። ከዛ ጠይቃለሁ አሽከረመው። እንግዲህ ወሰኔ ገረመው የመጨረሻ ልጅ ነች። አዎ ቤት ውስጥ ማን ነው የምትላት? ጩኒ ነች። ጩኒ ነች እንግዲህ ጩኒ ዛሬ እንግዲህ
መልእክቷንም ታስተላልፋለች። አበባ መቼስ ትልቅ ነገር ነው። ለሰው አበባ ሲሰጥ በብዙ ነገር ይተረጎማልና እኔም ደግሞ መጀመሪያ ምስጋናዬን ላቀርብ አባትሽንም ጣቢያውንም እኔንም አክብረሽ አበባ ይዘሽ መጥተሽ እንግዳሽን እንግዳ አድርገን የተጋበዘነውን አባትሽን ስላገበረከትሽው ለጸበረከት በጣም አመሰግናለሁ። እኔም አመሰግናለሁ። ሰላም። አባት ዋርካ ዛፍ ነው አይደል? አዎ። አባት መቼም አይገኝም። ደግሞ ከአባቶች ደግሞ የበለጠ ደግሞ መቼስ ከአባት ማበላለጥ አይቻልም። ግን አዎ፣ ጋሽ ገረሞ ደግሞ የተለየ አባት ነው ብዬ አስባለሁ። አዎ አይደል? ቤት መለስ ቀለስ ብዬ ያየሁት ጉዳይ ስለሆነ ነው። አዎ። አንቺ ደግሞ እንደሆነ ሀዘንም እንዳላመጣ እያሳመነች እናታችሁ ከዚህ ዓለም በሞት ከዚህ 4 ዓመት በፊት መሰለኝ አሁን ሙሉ ነው አንቺ ነሽ አለው። እኔ ያለው በብዛት ቤት ነኝ ያለሁት ከሱ ጋርን እህቶቼም አሉ። የበለጠ ደግሞ ታናሽ ስትሆን ደግሞ ለመታዘዝም ቀለል ትላለ። ቶሎ ቶሎ ያው እኔ ጠራለሁ። አዎ። እሺ አሁን እድል ስጥ እንግዲህ ጩኒ ያልካት የመጨረሻ ልጅህ እዚህ መጣች መልእክት እሷም ታስተላልፋለች እና አንተም እስቲ ያለውን ነገር አሁን እድል ስጥ። ጩኒ ያልኳት እንዴት መሰለ እስከ 12 ዓመት እድሜዋ እኔ ምሳዬን ስበላ እግሬ ላይ ካላስቀመጥኳት አልበላም። ይሄ ባህሬ ነው። እናትየውም ታውቃለች እሷም ታውቃለች። በኋላ 14 ዓመት ሆኗታል። አሁን በግሯን የቆመችው እግሬ ላይ አልተቀመጠችም። ለጋሽ አሁን እኮ አድግ ያለው ጉልበቴ ላይ አልተቀመጥኩም ቆም ያለው አለች። ከዛ ቀን ጀምሮ ገፍትሬ ዞር በብዬ አባረርኳት። በዚህ ነው በአሁኑ ሰዓትም 3 ልጆች ወልዳልኛለች። አሳድጋለሁ የልጅ ልጆች ደስ ይለኛል። እሷም ደግሞ በጥሩ ለልጆቿ ስትል የሁለት ዲግሪ መቤት ነች። ለልጆቿ ስትል እነሱኑ መንከባከብ ሃይላንድ ያልሆነ ውሃ ንጻ ያልሆነ ጡጧቸው አይታጠብ ወተት ሲጠጡ በእንደዚ አይነት ነው። እሷም ያገላለጠች ባለቤቷም እንደዚሁ የኦዲት ግራጁዌት ነው እና ኪያ ተብሎ ስሙ ናታን ነው። ኪያ ነው ቪቫ ነው። ነገር ግን ኪያ ቦርሞ ኪያ የኔ እንደማለት። እስቲ እንግዳችንን እንግዲህ የእናንተን ጨዋታ ለመቀጠል እና ግብዣም አለን እሱን ለመጋበዝ ለወሰኔ እድል ልስጣት። መቼስ ወሰኔ በብዙ ሽልማቶችህ ላይ አጠገብህ ሆና የምታግዝህ ልጅህ ነች። እንግዲህ ብዙ ቤተሰቦች አሉ፣ ብዙ ልጆች አሉ። ግን ወክላ መልእክት ታስተላልፍና እናሰናብታታለን። በጣም እባክሽን ወሰኔ ጋሽ ገረመው የኢቢሲ አዋርድም ከዚህ በፊት ከዛሬ ወር በፊት የኢትዮጵያ ቴሌቪዥንና የኢትዮጵያ ንግድ ባንክ በጋራ ባዘጋጁት የኢቢሲ 4ኛው አዋርድ ላይ የእድሜ ልክ ተሸላሚ ሆኗል። ከዛም በኋላ ደግሞ አረንጓዴ ጎርፍ ደግሞ ካባ ለብሶታል። መቼስ አባትሽ ሲሰለም እዛ ቦታ ላይ ስትገኝ የሚሰማሽ ስሜት እኔ ዝም ብዬ ገምተዋለሁ። አባት የመሰለ ነገር ታስቦ ያለበት ቦታ ላይ ተጠርቶ ሽልማት ሲሰጠው የሚሰማ ስሜት ዛሬ ለመግለጽ እድል ልስጥሽ። ደስ ይላል። በእውነት ለመናገር በጣም ደስ ይላል። ይህንን እድሜ ደግሞ አይቶ እዚህ እድሜ ድረስ ደግሞ ደርሶ የእድሜ መጨረሻ የምትለው እድሜው ላይ ደግሞ እነዚህን ያህል እውቅና ማግኘት ለእሱ በጣም ደስ ይላል። ሲደሰት ማየት በጣም እሱም ሲደሰት፣ የተወሰነ ጊዜም ታሞ ነበርና ስታየው በቃ ታመመ ይሄ ነው መጨረሻው ብለን እናስብ ነበር። ቤት እንደገና ደግሞ አስታውሰውት በኢቢሲም በክቡር ጠቅላይ ሚኒስትር እጅ ክብር ተሰምቶኛል ብለው እሱም ደግሞ የበለጠ ደስ ብሎት እኛም በቦታው ላይ ተገኝተን ይሄ ሲደረግ በጣም ደስ ይላል። አልተረሳም፣ በቃ አባታችን ለካ አልተረሳም እና በጣም ደስ ይላል ውስጥ ስሜት። እንደገና ደግሞ የእኛ ብቻ አባት አይደለም እንዳለ በብስክሌት ስፖርት ያለፉት ተወዳዳሪዎች በሙሉ የነሱ አባት ነው እና ሲያገኙት የሚሆኑት ሁኔታ በቃ የነሱ አባት እንደሆነ በዛ ታቀዋለ። እና በጣም ደስ ይላል። እግዚአብሔር ያክብርልን ለሁሉ ላስታወሱት፣ ስሙን ለጠሩት። ቤት የሚመጡ አሉ፣ እንዲህ በይፋም ባይሆን የሚመጡ የሚጠይቁት በጣም ብዙ ሰዎች አሉ። እና በጣም እግዚአብሔር ይስጥልን፣ እናመሰግናለን። ለምርቃት ብቻ እድል ስጥህና ሙዚቃን ጋብዝ። ምንድን ነው የምትመርቃት? ምርቃት ከባድ ነው። ትልቁ ነገር በሽታ አይንካት
بمكتر بالبيتهم بسلام ولو لليجو شابكو يليجو شاشون بتمرت مبرز سيتهم ولو نا لراس ترفو لهاجر ميتك مو يادر قاتشو آمين انجلي مركات داري تشايلو سيمر ور سيمر اجن كاشكر ماجي ان سامسون ان فريزر ان ويت دمو منو لتوني بቻ ነው እንዴ እንዳይሉ ሁሉ ይነሱን ማዛረጋው ላይ እናረጋለን ከሚሰብካ አሁን ኤልሳቤት አንድ ልጅዋ ሄመን ተስፋ ሚካኤል ምትባል አሁን በዚህ አመት ገና ድሮ አሜሪካ ሄዳ ትምርቷንም የተለየ በልጽጋይ ውጤቷ ሁሉ የተለየ ስለሆነ ምትማረው የልጅ የልጅ ኤቨርስ ስኩል ነበር እና ያ ስለሆነ መስሪያ ቤቱ ራሱ ነው ፈልጎ ስኮላርሺፕ የሚልካቸው በእንደዚህ አይነት ታጅ ነበረች ኮቪድ እንትን አለ አሁን እንግዲህ ምናልባት ሁለት ወር በማይሞላ ጊዜ እንደምትሄድ ነው እሺ መርቃቱን እንግዲህ ጠቅለል አድርገን ለሌሎችም ልጆች ለሌሎችም ቤተሰቦች እናደርጋለን ወሰኔ ገረመውን ግን እጅግ በጣም አመሰግናለሁ እንግዲህ የኛ የህዝብ ሀብት ነው ጋሽ ገረመው እንግዲህ አንቺ ደግሞ በቅርበት እናሃችሁንም ቤተሰቡንም ወክለሽ ይሄን እንዲማማረግሽ በጣም አመሰግናለሁ እኔም አመሰግናለሁ እግዚአብሔር ይስጥልኝ የጋሻ በቢቂላን ወሬ ያወራን ነበርና አባ በቢቂላን ሙዚቃን ጋብዛለንኛ እሺ በጣም ደስ ብሎናል ምኞታችን ሞላ አሸንፎ መጣ አባ በቢቂላ በሩጫው ገበያ አቤ ይዞት መጣ የወርቁም ሜዳሊያ የዛሬ አራት አመት ሮም ላይ አሸነፍ ዘንድሮም በጃፓን ድልን ተጎናጸፍ በጣም ደስ ብሎናል ምኞታችን ሞላ አሸንፎ መጣ አበበ ቢቂላ ተደርጎ ውድድር አሸንፎ መጣ ጠንካራ ወጣት እንግዲህ ቀደም ሲል ወሰኔን የመጨረሻ ልጅን ጋብዘናት ነበር ከዛ በተረፈ ደግሞ ቀድም የአበበ ቢቂላን ታሪክ ያወራን በክብር ዘበኛ ኦርኬስትራ ሳቱ ተማና ተወዳጅ ድምጻዊ ጥላሁን ገሰሰ በጋራ የቀናቀኑትን የአበበ ቢቂላን ዜማ ነበር የጋበዝነው በጣም ጥንካሬ ይገርመኛል ካሽከረመው እዛ ቤት ድረስ መጣን ደሞ ያንተን እንግድነት ለመጠየቅ ስመጣ ቤትህ በተለያዩ የታሪኮች በፎቶግራፉ በዋንጫው በሙሉ ደምቋል ቤት ውስጥም ደሞ አታርፍም ብስክሌቷም አለቻችሁ ብስክሌትና እንደው የቤት ውስጥ እንቅስቃሴህንም አይቼው ገረመኝ በቃ አጃል ሰጠን ብለሃል በጣም ደስ ይላልና ደሞ ለጎብኝም ደሞ የሚመች ነው አሁን አልበም የት ነው ያለው ፎቶግራፍ ምናምን አይባልም እዛው አደርድራል በፍሬም ይደረጉትን በፍሬም ያደርጋልና ይሄን ሁሉ ስሰራን መጥተው ተከከረ እንዴት ነው መሰለ አሁን ወደ ቶኪዮ ስንሄድ እሺ ቀደም ሲል አትሌትና ቢስክሌት ብቻ ነው አሁን ሶስተኛ ቦክስ ተጨመረ ለመጀመሪያ ጊዜ በኢትዮጵያ ታሪክ በቦክስ ተሳታፊ ሆኖ እኔ ያሰለጠንኩት በቀለ ዓለሙ ጋንች የቅጽል ስም እና እሱ ነው በቦክስ ሻምፒዮን ሆኖ አንተ ነህ ያሰለጠንከው በቀለ ጋንች ሞስኮቭ ኤግዚቢሽን ጂምናዚየም ነበረኝ አምባሳደሩ ኤግዚቢሽኑ ፈቅደውልኝ በእንደዚህ አይነት ነበር የሚሰራው ምንሰራው መጨረሻ ላይ ግን ያው በእውነቱ ፈቀዱለት ሄዶ ጥሩ ውጤት ይዞ መጣ በቀለ ዓለሙ ጋንች የቅጽል ስም በቦክሱ ማለት ነው በቦክሱ አዎ
ለመጀመሪያ ጊዜ ሌላው እኔ ቤት ውስጥ ያየው ያ ሁሉ ይሄው ላሁን እንግዲህ ያየነው ነው ቤት ውስጥ ከ 2000 በላይ ፎቶግራፎችን 70 አመት ህይወቴ 70 አመት በሙሉ ወጣ ገባ ጠመዝማዛ የተጓዝኩባቸው መንገዶች የሚናገር ነው እና አሁን ይሄንን መልካም ፈቃዳቸው ከሆነ የክቡር ከንቲባው የክቡር ጠቅላይ ሚኒስትር አብይ አህመድ የጠቅላይ ሚኒስትር ጽፈት ቤት ተወካይ መርቀው እንዲከፍቱልኝ በዚያው አጋጣሚ ነው ያዘጋጅቻለሁ። አሁን በዚያው አጋጣሚ መልእክቱ ይድረስ ነው። አዎ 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 በጣም ደስ ይላል። እንግዲህ በተለይ እንግዲህ ቤት ውስጥ ያለውን እንቅስቃሴ አሁን ያያየሁት አሁን በግርህን በክራንች ነው የምትሄደው ግን ብስክሌት በደንብ አድርገህ ነው የምትመታውና ያቺ በፊቷ ብስክሌት ነች አይደል? የመጀመሪያ ማለት መጨረሻ ጥሩ ሲሰጠኝ ፎርሲት የምትባል ነበረች የጣሊያን ስሪት መናኛ ነች እና እሷ ነች የተሰጠችኝ በእሷ ነበር መወዳደረው። አሁን ቋሚ አድርጌ እዛ ላይ ሰውነቴ ይሄው እየዘወርኩ እጠቀምበታለሁ። እዛው ቋሚ ነች እሷ እዛው ቋሚ አትነቃነቅም እስከሚበቃኝ ድረስ እጠቀምበታለሁ። ታንቀሳቀሰዋለ ግረህን? አዎ የእንደዛ ካሉንማ አድጋይ ስባል ሁልጊዜ ወደ መኝታ ሁልጊዜ ወደ መኝታ ከሆነ በጣም በቃ ደምም እስከመቆም ሌላ በሽታ ሁሉ መሸመት ነው የሚሆነው እና በእንደዚህ አይነት ነው። ስለዚህ ብስክሌቶቹን የተወዳደርክባቸው ብስክሌቶች እንዳለ ይዛቸው አለ አለ በጣም ይገርማልና ይሄ ጉብዝና ይሄ ጥንካሬ ይሄው ያየነ ነው። በጣም የሚገርም ነገር ነው ለኔ ደስ ነው ያለኝ። አው ኮንቴነር አለ ልጄ መላኩ ጣሊያን ሀገር ዘጠነኛ ልጄ ነው ኢንጂነር ነው እሱ እሱ ፔዳሉን እየመጣ አው እሱ አሁን እንትን ውስጥ አግብቶታል ኮንቴነር ውስጥ አስቀምጦልኛል። አሁን ተመልካቹ እንግዲህ ሳይ ምን ያህል ጎበዝ ነው ነው የሚል ይሄ እንግዲህ በአይኔ ያየሁት ነው። ይሄ እንግዲህ በቪዲዮም ቀርጸን ይዘን የመጣነው ነገር ነው። በጣም በርታ ጎበዝ 88 አመት ደስ የሚል ነው። ይሄን ጥንካሬን እንዲጋባብን ነው የምንፈልገው። በጣም ይገርማል። እስቲ እንደው ወደ መጨረሻ ልንሄድ ነው እንግዲህ አሁን በተለይ ሽልማቶችን በርካታ ሽልማቶች ነው ቤት ውስጥ ያያዩት ብዙ 26 ዋንጫዎችና 32 የወርቅ ሜዳይ በጣም የብር ሜዳይ ተቀብያለሁ። ወርቅ ነው? አዎ ነው። ሁለተኛ ሀገር ውስጥ ሁለተኛ ሆኛለሁ። ወርቅ በወርቅ ነው? አዎ ሰከንድ ኦል አፍሪካን ጌምስ አሰልጣኝ ሆኜ ሄድኩኝ ናይጄሪያ። እዛ የመንገድና የጎዳናና የሰዓት ውድድር የኢንዲቪዱዋል የመንገድ ውድድር 175 ኪሎ ሜትር ከዚህ እንዳሰላ ታይም ኮምፒቲሽን የሰዓት ውድድር አንድ ሀገር ያለው ኃይል ምን ያህል እንደሆነ ከሌላ ሰው ሳይጎትተው ምን ሳይል ሩጫው ስንት ነው በሰዓት የሚለውን በሁለቱም ናይጄሪያ አሸንፈን ነው የመጣን። አንድ ከኢባዳን ሌጎስ ኢባዳን ሄደን አደር ሁለተኛዋ ከተማ ላይ ለሌጎስ ኢባዳን ያድረን በማግስቱ ወደ ሌጎስ በሶስት ሰዓት ተነሳን። አምስት ሰዓት ከምናምን ሌጎስ ገባ። በእንደዚህ አይነት አሸነፈን። የሰዓት ውድድር ታይም ኮምፒቲሽን ደግሞ አሁንም የአረብ ሀገሮች አፍሪካኖች ከፊት ነበሩ። ሰባት ሀገሮች አልፈናቸው እኛ ተመለሰን ስንመጣ 5:37 ይሄ ሁሉ ማስታወሻ አለ። በእንደዚህ አይነት ኢትዮጵያ የሁለቱም የመንገድም እስከ ዛሬ በታሪክ ይሄ ኦል አፍሪካን ጌምስ ማንም ሀገር የደገመ የለም። በጣም ደስ ይላል። ወይ በታይም ያሽ ታይም ኮምፒቲሽን ወይም ኢንዲቪዱዋል የጎዳና ውድድር ከአንዱ ነው እንጂ እኛ በንጉሱ ጊዜ ነው ይሄ በጣም ትልቅ ነገር ነው። 5 ዓመተ ምህረት ነው እና በንጉሱ ጊዜ ሻምፒዮን ሆናል። እስከ ዛሬ ግን ሪከርዱ እንደተጠበቀ ነው። ዋው በጣም ደስ ይላል። በጣም ደስ ይላል። እኔ ግን እንግዲህ ቀድም እንዳልከኝ ወደ 26 ሜዳሊያ ነው ዋንጫ 32 ሜዳ 32 ሜዳሊያ ወርቅ ነው እንዳለ በሙሉ ወርቆች ወርቅ ምን ያ ወርቅ ሳይሆን ወርቅ ምን ያው የወርቅ ደረጃ ነው። አዎ አዎ እንደው አሁን እንደው እዚህ ወደ ጨዋታችን ማሳረጋም እየመጣን ነውና ዋንጫዎቹንም እያየን ነው። በጣም ደስ ይላል። ቤት ውስጥ እንግዲህ በጣም በርካታ ዋንጫዎች ነው ያሉትና
ሚገርም ነው እና በስራአቱ የተቀመጡበት ጉዳይ እንዳለ ነው ያየሁት። እንደው ከቀዳማዊ ኃይለ ሥላሴ እጅ ሽልማት ተቀበልክ? አዎ። ከዛ ደግሞ ከመንግስቱ ኃይለ ማርያም ጋር አላየሁም። እኔ በእውነት እኔ እሱን አሁንም ቢሆን ማልዋሸው ነው። ይህ ኮሚኒስት መሬት ለትርፍ ቤትና የገጠር ምን የመንግስት የሚያደረሰ አዋጅ ካወጣ በኋላ ቤቶች ነበሩኝ፣ ሀብተ ጊዮርጊስ ድልድይ ተወሰዱብህ። ሶስት ደጃፍ ሱቆች ከመሬት ከበርቴ 150 ካሬ ሜትር ተመርቼ እና የፎቅ ፕላን ወስጄ ፎቁን መቀጠል አልቻልኩም። ግራውንድ እና እንደገና ምድር ቤት ያለው ተወሰደብህ። ሁለቱን ጨርስ ሁለቱን ወደዛው። ስለዚህ ተከፍተህ ነበር? አዎ። ስለዚህ ውድድር ላይ እሳቸውን የማግኘት እድል አልነበረም ከመንግስቱ ኃይለ ማርያም ጋር? ተፈቀደልኝ። ቤቱ ተፈቀደልኝ። እንደ እውነቱ ከሆነ ተፈቀደ። በኋላ አቶ አርከብ ቁባይ ከንቲባ ሆነው እንትን ሲሉ ይሄው ደርግ የፈቀደልኝ እና ይሄ መንግስት ይመልስልኝ ይስጠኝ ብዬ አመለከቱ። አሁን የእሳቸው የጽህፈት ቤት ኃላፊ ዶክተር ተከስተ አብርሃም አሁን ከአቦይ ስብሐት ጋር ታስሮ የነበረው የእሳቸው የጽህፈት ቤት ኃላፊ ነው። አጣርቶ አዙሮ አመጣ። ከልዩ ልዩ ክፍሎች ቤቱ የኔ መሆኑ እኔ መስራቴ የቤት ስራ ፕላን መጨረሻ ምን ሆነ? ሁሉ መጨረሻ ክቡር አቶ አርከበ በኔና በባለቤቴ ስም ግሩም የሆነ ካርታ ሰርተው የሚያምር ካርታ ሰጥተው ግብት ነገር። ስለዚህ ደስተኛ ነህ? በጣም። እኔም መለግን አሁን የፈለግኩት ከመንግስቱ ኃይለ ማርያም እጅ የተቀበልከው ሽልማት የለም ምንም ነገር። ስለዚህ ከቀዳማዊ ኃይለ ሥላሴ ወስደሃል፣ ከጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እጅ ወስደሃል አይደለ? አረሰሩ ጠቅላይ ሚኒስትር መለስ ዜናዊ ፎቶግራፍ ስላየኸው ነው። ፎቶግራፍ ይኑረኝ ምንድነው መሰለ፣ የአየር ብክለት ሀገራችን እሱ ላይ ነው። አዎ። በተለይና ኃይሌ ገብረስላሴ አየር ብክለት እኛ የዓለም ሪኮርድ በእጃችን እንዳልነበረ ዛሬ ነፃ አየር መተንፈስ አልቻልንም የሚለውን እሱ አነበበ። ኃይሌ? አዎ። ጠቅላይ ሚኒስትር ኃይሌ ገብረስላሴ አነበበ? አዎ። ጥሩነሽ ዲባባና ስለሺ ስም ባልና ሚስቶቹ 40% አየር ብክለት አለ የተባለው በመስታወት ተሰርቶ ለክብራቸው እኔ ተቀበልኩ። ከእሳቸው እጅ ተቀበልክ አንተ? አሁን ተቀብዬ ከልጆቹ ከጥሩነሽና ከስለሺ ስም ተቀብዬ ለክቡር ጠቅላይ ሚኒስትራችን ለአቶ መለስ እኔ ያስረከቡ። እርግጥ በዛ መነሻ 100 ሚሊዮን ዶላር ለአፍሪካ አስፈቅደው ቢሊዮን ይሁን ሚሊዮን አስፈቅደው ትልቅ ነገር። አዎ። አፍሪካ አሁን ከዛ በኋላ ደግሞ እንደ በቅርቡ ደግሞ የኤቢሲ አዋርድን የኢትዮጵያ ቴሌቪዥን እና የኢትዮጵያ ንግድ ባንክ በጋራ ባዘጋጁት አራተኛው የኤቢሲ አዋርድ ላይ ከጠቅላይ ሚኒስትራችን ከክቡር ዶክተር አብይ አህመድ ደግሞ እጅ ተቀብለሃል። እሱን ልጋብዝህና ጠቅላላ አድርገን እንሰራበታለን። እስቲ ተጋበዙልን። አንተም ዛሬ እስቲ ቁጭ ብለህ ይኸው እስቲ በዛን ወቅት የነበረውን ድባብ እዛ ሸራተን ሆቴል ውስጥ የነበረውን ሽልማቱ እንዴት እንደነበረ እስቲ አንተንም ተመልካቹንም ልጋብዝ። ጋሽከር ስለ እውነት እስቲ ተጋበዝ መጀመሪያና ሀሳብን ትገልጻለህ ከዛ። የአራተኛው የኢቢሲ ንግድ ባንክ የህይወት ዘመን ተሸላሚ አንጋፋው ብስክሌተኛ ገረመው ደንቦባ ነው። ሞራል ሞራል ብስክሌተኛ ገረመው ደንቦባ እጅግ በጣም ፈርቀዳጅ በኦሎምፒክ ታሪክ ፈርቀዳጅ ብስክሌተኛ ናቸው። በእድሜ መግፋት ምክንያት ከቦታቸው መነሳት ስለማይችሉ ክብርነቱ በክብር ይሰጡልናል። ገረመው ደንቦባ በአራት የተለያዩ ኦሎምፒኮች በሜልቦርን፣ ሮም፣ ሜክሲኮ፣ ቶኪዮ ኦሎምፒክ ኢትዮጵያን የወከሉ ናቸው። ለሀገራችን ትልቅ አበርክቶ ያላቸው በስፖርቱ ትልቅ ተምሳሌት የሆኑ አትሌት ናቸው።
يهوى الزمن تشلّم يا تشين أتلت كرمو دنبوبا انقوان دس يالو تلمالت نودالن زاري جغنا لما مسجن جغنا لما ودس انديهم لما استاوس يتوبيا تلفزيوننا يتوبيا نقد بانك بازغا جوت بزيه زجيجت لاي لما تغنيت الدلس لغنيو كفتنيا كبر ندستايت سماي مهونون نام يرميلك تشلاميون بماغنيتي بمجبت إننا سلانتا بمقربي كبر يمي سماي مهونون غلط الله شفر لغال يدمي لك تشلامي يهونوت أباتاتشن نغا أولمبيك روتاو تجمماري ورق نديامتو آي تبكم نغر جنساتشون يأيو التاتوش عند سايحون شي هونو نتاقواتشو يتبكال يهم لاغر يكورات منش هونو داغم ياغل قلوبت يتولدوبت يتمسك قلوبت كنسل هونو ساتشون منقوان دستي علو تلاتشو فلقالو يا رات تنجاو يا EBC نقد بانك يا هوت زمن تشلامي قاش كرمو يدستانو لا دست بلوهنو مكس اندازي باكهن مباهن اندو سايهني دمو بتام هودي بابا اهو رايزو اندو مسألة انا اني درون بيون تقلل نسرون بتام وداشوار وداشوارو أنا ساشو تورميدا هونو كوالا شو هوني هونو ستاشو وين ناتن كوانا نبرو لجون كوانا رايو يال كوانك سنب انا عايزو اندوم دمو كتما سفي نجيكير سيادرغو ام بايلك وتاترو على الشيلم عايزو كشكرمو انا هونم بدأم دسنا علي باك ليلى هو توسنا يقبعود ساشو كرشل ممكن جمرو عندنا لك هون يتولد كنو ممسلي فلتني عرقمو انيا برغيت تنكاري تلوتو اندا هاي عمد هاسراس من تامت وطات زلل زلل نومي بتعم دسنا سلزي كفتني عمورا لك ان شاء الله እግዚአብሔር መቼም በማርክ ስጦታው ብድሩ አስቀርባቸው በመድርም በሰማይ ይስጣቸው ለክብር ጠቅላይ ሚኒስትራችን ካሽከረመው ይሄ ደስታ እኮ ያንተ ብቻ አይደለም የኛም ደስታ ነው አንተ ስትሸለም አንተ ስትታወስ እኛም ደስ ብሎናል እስቲ ጥያቄዎቹን ሁለት ጥያቄዎችን እኔና ወደ ቤተሰቦችን አልፋለሁ እሺ ይሄን ተንካሬ ከየት አገኘኸው ዛሬም ድረስ ጠንካራ ነህ ነው አቶ ይልማ የተሰኘው ተመልካችን ቀደም ሲል ሲደውሉልን ጠንካራ የጠንካሬ ሚስጥሩ ምንድነው ነው? አዎ እትልቁ ነገር የፍጣሪ ስጦታ ነው። በመቀጠል በሁለተኛ ደረጃ ራስን አልባሊ ቦታ አለመዋል። እኔ በህይወቴ መጠጥ ቤት ገብቻለሁ። እንዲያው ትልቅ የምስራች ነው ለራስም ሳስተውሰው ደስ ይለኛል። አልጠጣም ማለት አይደለም። ድግስ ቤት ምናምን ሰዎች ቁር እንዳይል በደስታ ቤታችን ውስጥ የለውም የተቃጠለ ቅራሪ ነው ብሎ ተጣጣሉ ካቲካላ ነው በለውም ካሉ በርግት አረጋጥመኝ እንጂ ተጣጣሉ ቢገጥመኝ ማለት ነው እና ደግ ስራ ያስለቅሰኛል እና ሌላ ግን እኔ ምንም የሚያናድደኝም ሚያሳዝነኝም ነገር ቢኖር ልጆች ሲወጡ ነው አሁን እቺ ልጅጮኒ ምታረግልኝ እንክብካቤ ምታረግልኝ በጄ ደክሟል ብላ ራሷ ታቆርሰኛለች ስለሆነት ነው ማለት ስለሆነት ነው ቆይ ልምረጥልኝ በግልጽ አይታይ ይሆናል ስለኛለች እኔ አይኔም ጥርሴም ሁሉ እንዳለ ነው ስፖርት መስራቴ ይመስለኛል ቢሰራ ስራሉ ያም አስዋጽኦ አለው በጣም ደስ ይላል ህክምና ነስ በተመለከተ በተለይ ጣሊያን ሀገር ህክምና ስታደርግ በነፃ ነው እንድታከምከው አይ አዎ በትክክል እዛ መወዳደሪን ብሩኬ የጠየቀ በቢስክሌት አዎ በቢስክሌት መወዳደሪን አይተዋል ዋላ ሳልተኛ በፊት ኢንተርቪው አረጉኝ እና ቢስክሌት እኔ አገሪን ወክዬ ሮም ተወዳድሬያለሁ አልኳቸው በ1960 ዓመተ ምህረት ነው በዛ ምክንያት ነው የፈቀዱልኝ አዎ
እና በእንደዚህ አይነት ተወዳዳሪዎች በነጻ ህክምናውን አገኘ። በቃ አንተ እንደውም ማን ገንዘብ ወደ 300 ምናምን ሺህ ብር ነበር አከራችን ያንተን ክፍያ ትሸፍናለሽ ብለው እንደውም ሚላኑ የሚባል ሀገር ወረዛ ወሰዱ። በጣም ደስ ይላል። ትልቅ ከተማ ነው። እዛ ይሄንን ልብስ አይዚው አይነት ልብስ ነው ውድድር እንዳስጀምር የወጣቶች የአዛውንቶች ብዙ አይነት አለ። በጣም ደስ ብሎኝ አንድ 8 ቀን እዛ ደሞ ቆየ። እኔ ያሰለጠነው የነበረው ጂጋንት የሚባል ኤርትራዊ እዛ አገኘሁት። እሱም ጋር ድልውዬ መጣሁ። እሺ ፕሮግራማችንን ልናጠናቀቅ ነው ግን የአንድ ጠርሙስ ቪኖ ሽልማቱ አገር ውስጥ አይደለም አገር ውስጥ ነው። አዎ ምናልባት እሱን ማጣራክ ፈልጌ ነው። ግርማ የተባለ ተመልካችን የጠየቁ ጥያቄ ነው። ከንጉሱ እጅ አይደለም ከቀዳማዊ ኃይለ ሥላሴ እጅ አይደለም። እዛው ጣሊያን አገር ነው። እዚሁ አገር ነው ጣሊያን ነው ሽልማት። አዎ መጀመሪያ ሞራል ለመስጠት። እሺ ቤተሰቦችን ደግሞ እኔና ወደ ቀጣይና መሰናባቻ ፕሮግራማችን እናልፋለን። ቤተሰቦች እንግዲህ በተለይ ከወይዘሮ አሰለፈች አሳመነች አዳኝ ጋር ከተጋባችሁ በኋላ በርካታ ልጆች ናቸው ለዳችሁት። ልጆች የልጆችም አፈርታል። አዎ ደስ ይላል። አዎ አዎ በጣም ደስ ይላል። እና ባንተ ሙያም ይወጡ አሉ በብስክሌትም ይወጡ አሉ። ለምሳሌ ሳምሶንም ኢትዮጵያን ወክሮ ጀርመን እና ራሻ ተሳፍተዋል። እርግጥ ውጤቱ አልባ ቢሆንም እና ፍሬዘር ኤርትራ ሳትገነጥል ከኛ ሶስት አመት የኢትዮጵያ ሻምፒዮን ሆኗል። ሰንደቅ ዓላማ ክቡር አቶ ተስፋዬ ፍቻላጅ ተቀብሏል እና ከአቶ ወርቅ ሰው ለገሰ አብረው የብስክሌት ፌዴሬሽን ፕሬዚደንት ነበር። በእንደዚህ አይነት ያው ሰንደቅ ዓላማ ሹራብ ሲለብስ ተነስተዋል። ሌላው የዞኮንና ኮንስትራክሽን የሳሙኤል ጥሩ ነው ደስ ይላል። ስለዚህ የልጅ ልጆችም እንደዛ አፍርታል። እንግዲህ ቀደም ልጆቹን ተቀስተቀስ ለማድረግ ሞከረ ያለው በጣም ደስ ይላል። ዞኮንና ኮንስትራክሽን ልጆች ምን ያላቸው አይደለም? ልጆች ብዙ ናቸው አይደለ? አዎ ስንት ልጆች ናቸው? ብዙ ናቸው። ወደ 18 የልጅ 18 የልጅ። አዎ እና ሁለት ልጆች ደግሞ ከወይዘሮ አሳምነ ሲሞቱ ወደ 9 ምናምን አሉ። አዎ እንደዚህ አይነት አሉ። በጣም ደስ ይላል። በጣም በርታ ሙሉ ጤንነትን አሁንም እንመኝልሃለን። የዞኮንና ኮንስትራክሽን በርታ እጅግ በጣም በርታ። አንድ መልእክት እዚህ ይመጣል እሱን እንቀበልና የፕሮግራማችን መዝጊያ እናደርጋለን። እሺ የስፖርት ክፍሉ ሐላፊ እና የመዝናኛው በጋራ ለክብርህ ኬክ ይዘው መጥቷል። ግርማ በቀለ እናመሰግናለን። ጋሺ ይልያሉ ረጅም እድሜና ጤና እንመኝልዎታለን። እናመሰግናለን። ብሮድካስቲንግ ኮርፖሬሽን የመዝናኛና ስፖርት ቻናላችን ያ የአርሂቡ እንግዳ ስለሆኑ በጣም ደስ ስላለን ያው ደስታችንን ለመግለጽ ነው። መልካም ምኞታችንን ለመግለጽ ነው። በዚህ አጋጣሚ በጣም ምንከብድ ነው እየደረገልኝ ያለው። ከዚህ በፊት እንግዲህ በህይወት ያላገኘሁት ነገር እያሳያችሁኝ ነው። ሰው እንዲህ አይነቱን ነገር ከወገኑ አግኝቶ እሺ በእውነት እንዲያው ሞት መጣ ቢሉት ማን ቅር የሚለው ማን የሚፈራል? ስለእውነት ነው ብለው እኔ አሁን መቼም ልሙት ብሎ ወደ ሞት የሚያዘግም ሰው የለም እንጂ እኔ ዛሬ በሞት ምንም ቅር የሚለኝ ነገር የለም። እግዚአብሔር ሁለታችሁን ይክፈለው። አሜን። እግዚአብሔር ለእኔ እንዳስባችሁ ፈጣሪ ደግሞ ያስብላችሁ። ጋሽ ገረመው ኬኩ ከመቆረሱ በፊት አራተኛው የኤቢሲ አዋርድን አጭር መልእክት ብቻና እዛ ላይ እንግዲህ የእድሜ ልክ ተሸላሚ የሆነ ተሸልም ከአንተ ብቻ አይደለም። ቅድም እምባህ መጥቶ እምባህን እየጠረክ ነው። ደስታ የአንተ ብቻ አይደለም። እኛም ስትሸለም ደስ ብሎናልና ቅድም አንተም ኤቢሲ አስቦኝ አስታውሶኝ ያለውበት ድረስ ተጠርቼ ሽልማት ማግኘቴ ብሏልና ስለ ሽልማቱ ደግሞ በትንሹ በጥቂቱ ለግርማ እድል ልስጠውና ኬኩን እንቆርሳለን። እሺ እንግዲህ ለኢትዮጵያ በርካታ ሰዎች በተለይ በስፖርቱ ማለት ነው ምሳሌ የሆኑ ሰዎች አሉ ብለን እናስባለን። ከዚህነዛ መካከል ጋሽ ገረሞ ግንባር ቀደም ናቸው ብለን ነው እናስበውኛ። ምናልባት ዛሬና ኃይሌ ገብረስላሴ እንደራርቱን ከዛም በፊት ያሉትን የጀግኖች እናወድሳለን። እነጋሽ ገረሞ ባይኖሩ ኖሮ ምናልባት እንደዚህ አይነት ነገሮች ባልተፈጠረ ስፖርቱ በአለም መድረክ ኢትዮጵያን
ባላስተዋወቀ ነበር ብዬ ነው ማሰው ምክንያቱም ከዛሬ 60 65 አመት ገደማ ኢትዮጵያ ለመጀመሪያ ጊዜ በኦሎምፒክ ስፖርት እንድትሳተፍ ግንባር ቀደም ሚና የተጫወቱት እነሱ ናቸው በመሳተፍ ሳይሆን ኢትዮጵያ በዚህ ትልቅ መድረክ ላይ እንድትሳተፍ ወትውተው ጠይቀው በዚህ ትልቅ መድረክ እንድንሳተፍ አድርገውናል ምናልባት ወይታችሁም አንስታችሁት ሊሆን ይችላል ጋሽ ገረመው ግንባር ቀደም ሚና ነበራቸው በወጣትነት እድሜ በዛ ሰዓት ይሄን ሐሳብ አምጥቶ ኢትዮጵያ በዚህ መድረክ እንድትሳተፍና ዛሬ በትልልቅ ሀገራት ፊት ያው ክብር እንድና ሞገስ እንድናገኝ ስለአደረጉ ማለት ነው አንተ ክብር ይገባቸዋል ነው ክብር ይገባሃል አንተም ማለት ነው ከዚህ በላይ ይገባቸዋል እንግዲህ ያ ብዙ ነገር ተጫውታቸዋል በያስባለው እና መሰግናለን ገርማ በቀለ እንግዲህ የስፖርት ክፍሉን እየመራ ያለ ሰው ነው መዝናኛውም ደግሞ አቶ መሳዩ እንደሚነ ለጊዜው አለመገኘቱ ነው በስራ ምክንያት ስለዚህ በጋራ ሆነ እኔ ደግሞ መዝናኛው ነው ከየ አቶ መሳይ ቦታ ዳንኤል ቢሰጥም የአሪቡን ያሰናገደ ነው በሁሉም በስቱዲዮ ክሩ ስም በኢትዮጵያ ቴሌቪዥን ስም ይሄን ኬክ እንግዲህ አቀርበናል ኬኩን ባርከህ ትቋርሳለህ እቤት ስጠይቅህ ኬኩን እየቆረስ ከሰር እንደይ የፈለኩት ሙዚቃ ስላለ ነው እቤት ስጠይቅህ እኔ የምፈልገው የጠላሽ ይጣላ የሚለውን ዘፈን ነው ብለሃል የጠላሽ ይጣላ ደግሞ በደምጽ ብቻ ነው ያለው ዘፈኑ እኔ ደግሞ እትያሳመነች አዳኝን ስታገባ ከልጅነት የነበራችሁን የጋብቻ ፎቶግራፍ እስከ መጨረሻው ድረስ እንግዲህ እትያሳመነች አዳኝን ነፍሲ ማር እንግዲህ በመኪና አደጋ ነው ህይወቱ ያለፈው አይደለ በጣም እናዝናለን ግን የሷን ፎቶግራፍ በጋብቻችሁ ያለውን ፎቶግራፍ እስከ ቤተሰብ መስራታው ድረስ ያለውን ነገር ሙዚቃውን እየጋበዝን ኬኩን እናስቆርሳለን ሙዚቃውን ከስር እንሰማለን ግብዣው ያንተ ነው ሙዚቃውን ተጋ አሽከረሞ ደምቦባ እዚህ ድረስ መጣ ይሄን የመሰለ ጨዋታ ስላደረግን በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም እድሜና ጤና ይስጥህ ዝሷውንም እንወዳለን እጅግ በጣም እናከብራለን እግዚአብሔር ይስጥልን በጣም እናመሰግናለን ምስጋናህን አድርስና ስንብቱን እናደርጋለን እሺ እኔም እንግዲህ ቃላት የሌለው ምስጋና በጣም ያክብር እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ በእውነቱ ያየሁት ክብር የዛሬዋን ቀን የሚመስል ክብር አልዋሽም አላየሁም ክብር በየአይነቱ አገኛለሁኝ ይሄ እንግዲህ ከፈጣሪ የወረደልኝ ጸጋ ነው ፈጣሪ ክብር ምስጋና ይድረሰው አሜን ስለዚህ እናንተንም ይሄን ያሰባችሁ ፈጣሪ በሰፊው እጁ መንገዳችሁ ሁሉ ብርሃን በብርሃን ያርግልኝ አሜን ዘራችሁ ሁሉ ይለምልም አሰባችሁ በደረጃ ያድርሳችሁ አሜን ሳምንት በሌላ እንግዳ ዳግም እንገናኛለን ኬኩን እንቆርሳለን እንግዲህ ተባርኳል ኬኩ የጋሽ ገረመውን የአንጋፋውን ድምጻዊ ጥላሁን ገሰሰን የተቀናበረውን ሙዚቃ በቀጥታ ወደ እናንተ እናደርሳለን እንግዲህ ሳምንት በሌላ እንግዳ ዳግም እንገናኛለን የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በዚሁ ሰናበታለሁ ሰላም
የሚያነሳ ክፉ በመሆን